የሚስጥር ቁጥር እንዴት መቀየር ይችላል? በስልካችን ላይ የተጫነው መተግበሪያ ከከፈትን በኋላ ግርጌ ላይ ወይንም ከታች ካሉት 3 አማራጮች መካከል የእኔ አካውንት የሚለውን በመብረጥ ወደ ቀጣዩ ገጽ እንሽጋክራለን። ከዚያም በቀጣዩ ገጽ የሚስጥር ቁጥር ለመቀየር የሚለውን አማራጭ ከተጫነን በኋላ በመጀመሪያ በሚመጣልን ሳጥን ውስጥ ነባሩን የሚስጥር ቁጥር እንዲሁም በቀጣዩ ባሉ 2 ሳጥኖች ውስጥ ከዚህ ቀደም ያልተጠቀምንባቸውና ተመሳሳይነትም ሆነ ተከታታይነት የሌላቸውን ቁጥሮች አስገብተን ያረጋግጡ የሚለውን እንነካለን። በመጨረሻም የሚስጥር ቁጥሩ በተሳካ ሁኔታ ተስተካክሏል እባክዎን እንደገና ይግቡ የሚል መልእክት ሲደርስም መተግበሪያውን ዘግተን እንወጣለን። ከዚህ ጋር በተያያዘ የሚስጥር ቁጥራችን ሲጠፋብን የሚስጥር ቁጥራችንን በሁለት መንገድ መቀየር እንችላለን። የመጀመሪያው መንገድ በራሳችን የሚስጥር ቁጥር የምናገኝበት አማራጭ ሲሆን የሚስጥር ቁጥራችን ሲጠፋብን በራሳችን የሚስጥር ቁጥራችንን ማስተካከል እንድንችል በቅድሚያ በመተግበሪያው የምናገኛቸውን ሚስጥራዊ ጥያቄዎች መምላትና መልሶቻቸውን ሳይሰርዙ መያዝ ያስፈልጋል። ሁለተኛው አማራጭ ደግሞ በደንበኞች አገልግሎት ሰራተኞቻችንን ገዛ የሚስጥር ቁጥራችንን የምናስተካክልበት መንገድ ሲሆን ወደ ቴሌብር ወይንም 127 ደውለን እንዲሁም ወደ 126 አጭር የጽሑፍ መልእክት ልከን ወይንም የቴሌብር የፌስቡክና የትዊተር ትስስር ገጾችን ተጠቅመን የሚስጥር ቁጥር በመቀበል የሚስጥር ቁጥራችንን ማስተካከል ይቻላል። ሚስጥራዊ ጥያቄዎችን ቀድመን ለመሙላት መተግበሪያውን እንደከፈትን በመናገኘው የመጀመሪያው ገጽ ግርጌ ወይንም ከታች በቀኝ በኩል የምናገኘውን የእኔ አካውንት የሚለው ምልክት ከነካን በኋላ በቀጣዩ ገጽ ከሚመጡልን አማራጮች መካከል ሚስጥራዊ ጥያቄ የሚለውን አማራጭ መምረጥ ይኖርብናል። ከዚያም ሚስጥራዊ ጥያቄ ማዘጋጀት ያስፈልጎታል የሚል ጥያቄ ሲመጣልን ይቀጥሉ የሚለውን ሳጥን ከነካን በኋላ የሚስጥር ቁጥር ያስገቡ የሚል ትዕዛዝ ሲመጣ ባለ 6 አሃዝ የሚስጥር ቁጥራችንን አስገብተን ለመጨረስ የሚለውን ሳጥን በመጫን ወደ ቀጣዩ ገጽ እንሽጋከራለን። በቀጣዩ ገጽ ባሉ የጥያቄ ሳጥኖች ውስጥ ከ5 ጥያቄዎች 3 ጥያቄዎችን መርጠን የራሳችንን መልስ መስጠት የሚጠበቅብን ሲሆን በምንሰጠው መልስ ቃላት መካከል ምንም አይነት ክፍተት መተው የለብንም። ጥያቄዎቹንና መልሶቹን ሞልተን ከጨረስን በኋላ ያረጋግጡ የሚለውን ሳጥን እንደተጫነን ተሳክቷል የሚል ማሳወቂያ ሲደርሰን ለመጨረስ የሚለውን ሳጥን ነክተን በመውጣት ሚስጥራዊ ጥያቄዎቻችንን አዘጋጅተን እንጨርሳለን። የሚስጥር ቁጥራችንን ብንረሳው ወደ ቴሌብር ወይንም 127 ሳይደወል ራሳችን ለማስተካከል በቅድሚያ በመተግበሪያው የፊት ለፊት ዋና ገጽ የሞባይል ቁጥር በሚለው ሳጥን ውስጥ የቴሌብር አካውንት የከፈትንበትን ስልክ ቁጥራችንን ካስገባን በኋላ የሚስጥር ቁጥር ረስተዋል የሚል ጥያቄ መጫን ይጠበቅብናል። በቀጣይም መጀመሪያ ላይ በመናገኘው ሳጥን ውስጥ ስልክ ቁጥራችንን ካስገባን በኋላ ማረጋጋጫ ቁጥር ለማግኘት የሚለውን ሳጥን ነክተን የማረጋጋጫ ቁጥር ተልኳል የሚል መልእክት ሲደርሰን ከአጭር መልእክት ሳጥናችን ውስጥ የተላከልንን ቁጥር በመውሰድና የማረጋጋጫ ቁጥር ያስገቡ በሚለው ባዶ ሳጥን ውስጥ ሞልተን ይቀጥሉ የሚለውን ሳጥን መጫን አለብን። ወዲያውኑ ከዚህ በፊት የሞላናቸው ሚስጥራዊ ጥያቄዎች ሲመጡልን መልሶቻችንን በመሙላት ያስገቡ የሚለውን ሳጥን እንደነካን ኤስኤምኤስ በአጭር ጊዜ ውስጥ ይደርሶታል የሚል ማሳወቂያ ሲደርሰን ለመጨረስ የሚለውን ሳጥን ተጭነን እንወጣለን። በመቀጠልም ከ127 በአጭር መልእክት የደረሰንን የሚስጥር ቁጥር ያስገቡ በሚለው ሳጥን ውስጥ ካስገባን በኋላ በመጀመሪያ በሚመጣልን ሳጥን ውስጥ ከ127 የደረሰንን ነባሩን የሚስጥር ቁጥር እንዲሁም በቀጣይ ባሉ 2 ሳጥኖች ውስጥ አዲስ መቀየር የምንፈልገውን የሚስጥር ቁጥር አስገብተን ያረጋግጡ የሚለውን እንነካለን። በመጨረሻም የሚስጥር ቁጥሩ በተሳካ ሁኔታ ተስተካክሏል እባክዎ እንደገና ይግቡ የሚል መልእክት ይደርሰናል።